በብርሃን የሚገለጥ ታምራት በሉ እስቲ ራሱን ጻፉት መጻፍ የምትችሉ ሰዎች በብርሃን የሚገለጥ ታምራት በሉ ኢየሱስ ክርስቶስ ይባረክ አሜን ራስ ነው ይሄ በብርሃን የሚገለጥ ምን ታምራት እስቲ ጮክ በሉና ብርሃን በሉ ጮክ በሉና ብርሃን በሉ ዛሬ ታምራት ቀን ነው አንድ ሰው ታምራት ነው ታምራት በነገራችን ላይ ሶርስ የለውም ምንጭ የለውም ከየት እንደሚነሳ አይታወቅም ነገር ግን በምትፈልጉት ጊዜ እጃችሁ ላይ የሚገባ የሰማይ በረከት ነው እስኪ አንድ ሰው ጮሮ ታምራት ይሆንልኛል ይበል አሜን በብርሃን የሚገለጥ ምን ታምራት ዛሬ የእግዚአብሔር ብርሃን ልባችሁ ላይ በኃይል ይበራል አሜን ኦኬ እዚህ ጋር ይሻለኝ የእግዚአብሔር ብርሃን ቤታችሁ ላይ በኃይል ይበራል አሜን ልባችሁ ላይ በኃይል ይበራል አሜን ይሄ ብርሃን ሲበራ ወዲያው ታምራት ይከተላል አሜን ጆቻችሁን አንሱ በኢየሱስ ስም በሉ የእግዚአብሔር ብርሃን በሉ በህይወቴ በቤቴ አሁን ይበራል ልክ ሲበራ ታምራት ይሆናል አሜን እግዚአብሔርን በዚህ ብርሃን ልክ የሚጠብቀው ሰው ታምራቱን ጨብጦ ይሄዳል አሜን አንድ ሰው አሜን አላለም የእግዚአብሔር ቃል ስለ ኢየሱስ ክርስቶስ በተለይ በወንጌል መጽሐፍ በተለይ በአዲስ ኪዳን ሰባት ቦታዎች ላይ እኔ ብሎ የተናገረውን የኢየሱስ ክርስቶስ ማንነት ታያላችሁ በእኔነት የተገለጠው ይሄ ኢየሱስ ክርስቶስ እኔ ህይወት ነኝ እኔ መንገድ ነኝ እኔ አባት ነኝ እኔ እውነተኛ ነኝ እያለ ሰባቱንም ነገር ዘርዝሮ በሰባተኛው እንደዚህ አለ እኔ የዓለም ብርሃን ነኝ ስለ ብርሃን ስንናገር ስለ ኢየሱስ እየተናገር ነው ሲጆቻችሁን አንሱና የዓለም ብርሃን ኢየሱስ በሉ ዓለም ኢየሱስ ባይበራላት ኖሮ በጨለማ ትኖር ነበር ዓለም ኢየሱስ ክርስቶስ ባያበራላት ኖሮ እስካሁን ጨለማ እንደፈለገ የሰበራት እንደፈለገ ያጎሳቆላት እንደፈለገ ያደረገ ብዙዎችን የጨረሰ ወደ ሲኦል የጨመረ ብዙዎችን የገሃነመ እራት ያደርጋቸው ነበር ነገር ግን እግዚአብሔር በዘላለም አጀንዳ ውስጥ አስቦ የነበረው የብርሃን ሐሳብ በልጁ እንዲገለጥ ከሰማይ አንድ አጀንዳ ይዞ ልጁን ኢየሱስ ክርስቶስን ወደዚች ጨለማ ዓለም ላከው ኢየሱስ እዚህ ምድር ላይ ሲመጣ ብርሃን ሆኖ መጣ ኢየሱስ ክርስቶስ የዓለም ሁሉ ብርሃን ነው አሜን እርሱ ባለበት ጨለማ የለም አንድ ሰው አሜን አላለም ባካችሁ እሺ ጌታውን መሾም የሚፈልግ የጌታውን ማንነት ማወጅ የሚፈልግ ሰው እጆቹን ያዝ ከፍ አድርጎ የኔ ጌታ በሉ የኔ ጌታ በሉ የዓለም ሁሉ ብርሃን ነው አንድ ሰው ጮሆ ብርሃን ነው ይበል He is the light of this world. Hallelujah. እርሱ የዚህ ዓለም ምንድን ነው? ብርሃን ነው። ጨለማም በጥልቁ ላይ ነበር። በመጽሐፍ መጀመሪያ እግዚአብሔር አምላክ ሙሉ ምድሪቱን የሸፈነውን ጨለማ ይነግረንና እግዚአብሔር አምላክ ስሙ የተባረከውን የእግዚአብሔር መንፈስ ደግሞ በውሃ ላይ ሰፎ ነበር። ምድርም ደግሞ ባዶ ነበረች ብሎ ያንን ጨለማ ይነግረናል። ከዛ በኋላ በቀን ላይ እንዲሰለጥን ፀሐይን በሌሊት ላይ እንዲሰለጥን ደግሞ ጨረቃን ተናገረ ምድር በፈረቃ ብርሃን እንድታገኝ በኢየሱስ ክርስቶስ ምሳሌ የሚሆነውን ሥራ በመጀመሪያ ሰራ እግዚአብሔር አምላክ ብርሃኑን ልጁን ኢየሱስን እዚህ ምድር ባይልክ ኖሮ እቺ ቤተ ክርስቲያን የለችም እናንተ እዚህ አትመጡም እኔም እዚህ የለሁም አሁን የምታዩትን በቴሌቪዥንም በምንም የምታያቸውን የሰዎችን ምስክርነት መስማት አትችሉም ኢየሱስ ክርስቶስ የፈወሳቸውን ሰዎች ማየት አትችሉም በብዙ ምስክርነት የታጀበውን የእግዚአብሔርን ጉብኝት ማጣጣም አይቻልም በርሱ ብርሃን በሆነው በክርስቶስ ሁሉ ተደርጎልናል እግዚአብሔር አምላክ ስሙ ይባረክ አሜን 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 ብርሃንን በጨለማ ላይ ይበራል ጨለማ ምን አላለው አላሸነፈው ሲያልተሸነፈ ኢየሱስ አለ የሚል ሰው እዚህ ያልተሸነፈ ጌታ አለኝ የሚል ሰው ስሙ ዛሬ ያብርሃን አይሰማም ያብርሃን በሉ በህይወቴ ላይ ይበራል ሰይጣን ይዞ የገባውን ጨለማ በቅጽበት በሉ
ያባረዋል። እኔ ዛሬ መጣራው ይሄንን ብርሃን ነው። ይሄ ብርሃን የገባበት ሰው ፈውስ ይቀበላል። ይሄ ብርሃን የገባበት ሰው መርገም ይሰበርለታል። ይሄ ብርሃን የገባበት ሰው ታሪኩ ይቀየራል። ይሄ ብርሃን ያገኘው ሰው ይስቃል። ለዘላለም ተፈውሶ ነፃ ወጥቶ ይኖራል። አሜን። ዛሬ ጌታ እንደዚህ ያለኝ ብርሃን በላለ። አሜን። ያለ ብርሃን ታምራት የለም። አጠገባችሁ ያለውን ሰው ያለ ብርሃን ታምራት በል የለም በሉ። ያለ ብርሃን በሉ ታምራት የለም። በጨለማ ብርሃን ይብራ ያለ ጌታ የተባረከ ይሁን ይላል እግዚአብሔር ቃል። ጆቻችሁን አንሱ። ጨለማ የውስጥ ወይም የህይወትሽ ክፍል የሆነ ቦታ ላይ ከተቀመጠ በዛ ጨለማ በተቀመጠበት ቦታ ላይ በሽታ ሊኖር ይችላል። ጥያቄ ሊኖር ይችላል። ሐዘን ሊኖር ይችላል። ጩኸት ሊኖር ይችላል። ስብራት ሊኖር ይችላል። ነገር ግን በጨለማው ላይ ብርሃን ይብራ ያለ ጌታ የተባረከ ይሁን ብሎ በመጽሐፍ የነገረን ዛሬ በጨለማው ላይ ብርሃን ይበራበታል። እጆቻችሁን አንሱና አንተ ጨለማ በሉ ዛሬ በብርሃን ውልቅ ብለህ ትወጣለህ። አሜን። እስቲ አንድ ሰው እንዲያውጅ ፈልገ ገና ነው ኦ ማያ ጋላ ባራዲያ እንደዚህ ብላችሁ እንድታውጁ ፈልጋለሁ። ዛሬ በጨለማ ላይ ይበራል በሉ። እስቲ በጨለማ ላይ ብርሃን ይበራል በሉ። እጆቻችሁን አንሱ። የጨለመበት ሰው ሁልጊዜ እንዳለቀሰ ነው። የጨለመበት ሰው ሁልጊዜ በእጥረትና በጉድለት የሚኖር ሰው ነው። የጨለመበት ሰው ስቃይ ውስጥ ነው ያለው። የጨለመበት ሰው ጤንነት የለውም። የጨለመበት ሰው እኔ ዛሬ እግዚአብሔር ብሎኝ ከሆነ እነግራችኋለሁ፣ በኢየሱስ ስም በጨለማችሁ ላይ ብርሃን ይበራል ዛሬ። ይሄ ብርሃን ሲበራ በሽታ የት እንደገባ ታጠዋል። አሜን አትለኝም? ችግሩ የት እንደገባ ታጡታላችሁ። እኔ ዛሬ ለአንድ ሰው እናገራለሁ፣ ይህ ብርሃን በቀጥታ የባንክ አካውንታችሁ ላይ በርቶ ከሆነ አንድ ሰው ከዛሬ ጀምሮ የድህነትን መርገም ሰብሮ ወደ ብልጽግና ይሻገራል። አረ አሜን። እጆቻችሁን አንሱ። አባ በሉ ዛሬ በጨለማዬ ላይ ብርሃን ይብራ፣ ብርሃን ይብራ። አሜን። ልስን ስሙኝ። ብርሃን ከጨለማ ጋር ተደራድሮ አያውቅም። ለምሳሌ በቤታችሁ ያለ ብርሃን በማብሪያ ማጥፊያ ነክታችሁ ብርሃንን ስታዙ ወይም ቀጭ አርጋችሁ ብርሃን እንዲሆን ስታዙና የቤት ውስጥ ያለው መብራት ሲበራ በቅጽበት ጨለማ ያለ ምንም ድርድር ውልቅ ብሎ ነው የሚወጣው። ይህን ታውቃላችሁ ወይስ እናንተ ቤት ብርሃኑ ልክ ቀጭ አርጋችሁ ማብራ ማጥፊያውን ስትነው ጨለማ ቆይ ትንሽ ልቆይ ቆይ ትንሽ ይላል? ቋ የሚል ድምፅ በሰማችሁበት ፍጥነት ጨለማ የት እንደገባ ነው የምታጡት። እውነት ሸት ዛሬ ያ ብርሃን በራ በኢየሱስ። ክርክር የለ፣ ንዝንዝ የለ። እጆቻችሁን አንሱ። ዛሬ ያንን ብርሃን በሕይወታችሁ ላይ አዛለሁ። ብርሃን ገባ ማለት ጨለማ ወጣ ማለት ነው። አጠገባችሁ ያለውን ሰው ብርሃን ገባ ማለት በሉት። ጨለማ ወጣ ማለት ነው። ይኸውልህ ገባና ወጣን አንድ የሚያደርገው የብርሃን መምጣት ነው። አሜን። እሱ አባቱ መቼ ነው ወዮ፣ አረ መቼ ነው መጎብኘቴ፣ አረ ው አረ እዚህ ጋ ምናምን የምትለው ያ ብርሃን እስኪመጣ ድረስ። እኔ ዛሬ ማዘው እሱን ነው። እስከ ዛሬ በለመዳችሁ ሳይሆን ባለመዳችሁት ሁኔታ ይሄ ብርሃን ዛሬ በእያንዳንዳችሁ ሕይወት ውስጥ ይበራል። ዛሬ ምስክርነት እጅ ላይ ይገባል። አንድ ሰው አሜን አላለ? ብርሃን ከመጣ ክርክር የለም። አጠገባችሁ ንገሩት፣ ብርሃን ከመጣ ክርክር የለም በሉ። ሉክ ኢየሱስ የዓለም ብርሃን። ማርቆስ ምዕራፍ 9 ላይ ሐዋርያቶች አጋንንት ለማስወጣት ይታገሉ ነበር ይላል።
ጴጥሮስ ይመጣና ሰሚላ መንፈሱ ያወጣ ዮሐንስ ይመጣና ቆይ ምናም ብሎ ሰሚላ መንፈሱ ያወጣ ያዕቆብ ይመጣና አይወጣ መንፈሱ እና ማቴዎስ ይመጣ 12ቱም ተፈራረቁ ሰውየው ክስ እንደቀረበ ታቃላችሁ ማርቆስ 9 ላይ ጌታው አለ ወደ ሐዋርያቱ ይፈወሳል ብዬ አመጣሁት ነገር ግን ሊፈውሱት አልቻሉም ብሎ ለኢየሱስ ተናገረ ይሄ ጠማማ ትውልድ እስከ መቼ ካንተ ጋር ኖራለሁ ብሎ ኢየሱስ ተናገረና ወደ እኔ አምጡ ሲል መንፈሱ ወደቀ ለምን ሲባል ኢየሱስ ፊት ነገር ሲመጣ ወዲያው መፍትሄ ይጀምራል አሜን አንድ ሰው እጆቹን ያንሳ ዛሬ ወደ ጌታዬ ፊት መፍትሄ አምጥ እንዲሆንልኝ አንድ ነገርን አመጣለሁ የችግሬን አመጣለሁ የሆነ ቋጠሮን አመጣለሁ ሚል ሰው አለ እዚህ ውስጥ ወዲያው ብርሃን ሲገባ ጨለማ ሁሉ ይወጣል አሜን ብርሃን ሲገባ ጨለማ ሁሉ ይወጣል ነው አሜን ኢየሱስም ገና ሲመጣ መንፈሱ ወደቀ አንፈራገጠው አረፋስ ደፈቀው ይላል አዛሃለው ለቀቀውና ውጣ አንተ ደንቆሮ ዲዳ መንፈስ ሲለው መንፈሱ ለቀቀው እንደ ሞተ ሰው አርጎ ተቶት ሄደ ሰዎች ጉድስ ኪሉ ከዛ ይዞ አስነሳው በቃ ለምን እንደ ማብራም አጥፊያው ነው ቀጭ ስታረጉት ጨለማ ውልቅ አሜን ሲጆቻችሁን አንሱ ዛሬ አንድ ነገር ይሆናል የሚጠብቅ ሰው አለ እዚህ ውስጥ ጆቻችሁን አንሱና ጌታ ሆይ እኔ ሌላ ምንም አልለምንም በሉ እኔ ዛሬ የምጠይቀው በሉ ያንተን ብርሃን ነው ብርሃን ይሁን ጆቻችሁን አንሱ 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 ብርሃን በሉ ይብራ አይሰማ እጆቻችሁን የሆነ ነገር ይሁን ብርሃን በሉ በጨለማዬ ላይ ይብራ በሉ አንተ አንቺ የምታለክሽበት ነገር በጠቅላላ በጨለማ ምክንያት ወደ ህይወታችሁ የዘመተ የጨለማ ቁራጭ ነው አሁን ብርሃን ይገባል ጨለማ ወዲያው ከህይወታችሁ ላይ ይወጣል ነው ያለው አጠገባችሁ ያለውን ሰው ዛሬ በሉት ጨለማ ይወጣል ብርሃን ይገባል ጨለማ ይወጣል ጨለማ ሲወጣ የጨለማ ትሩፋቶች ቁራጮች አብረው ተያይዘው ተጠላልፈው ተሳስረው አንድ ላይ ይወጣሉ አሜን የሚያስደንቀው ነገር ግን ኢየሱስ የዓለም ብርሃን ነው እኔና እናንተ በኢየሱስ ክርስቶስ ባመን ፍጥነት አላወቃችሁም እንጂ ራሳችን ብርሃን ሆነናል አሜን አሜን አላለም አንድ ሰው አሜን ቆይ ብርሃን ሲበራ ምን እንደሚሆን ታያለ የእግዚአብሔር ቃል ማቴዎስ ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ በተራራ ላይ ያለች ከተማ ልትሰወር አይቻላትም እናንተ ምን ናችሁ ይሁን ብርሃን መሆን ምን አይነት ትርፍ እንዳለው ነግራችኋለሁ አጠገባችሁ ያለው ሰው ዛሬ ስምን ልቀይረው ነው በሉት ብርሃኑ ነው ስም በሉት ብርሃን እዚህ ጋር ብርሃን አለ ብርሃን ኦኬ ብርሃን የማን የዓለም ብርሃን ናችሁ ኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁ አሁን ግን በጌታ ብርሃን ናችሁ ትላንትና እንኳን ደስ አላችሁ ትላንትና ቀድሞ ጨለማ ነበራችሁ አሁን ግን በርሱ በጌታ ብርሃን ናችሁ አንድ ሰው ጮሆ እኔ ብርሃን ነኝ ይበል ባካችሁ ዛሬ ትክክለኛ መልክ ሲመጣ ጨለማ ፈትለክ ይያለ ይወጣል ፈትለክ ይያለ ይወጣል ፈትለክ ይያለ ይወጣል አንድ ሰው ጮሆ እኔ በሉ ብርሃን ነኝ ስለዚህ በሉ ጨለማ በኔ አይኖርም ይወጣል ዛሬ አጠገባ ያለው ሰው ጨለማ ካለ ይወጣል በሉ ዛሬ ይወጣል
እና ዳልሞት ጨለማ ናቸው እነ ወሰንጋላ ጨለማ ናቸው እነ ድግምት ጨለማ ናቸው እነ ወፌ ጨለማ ናቸው እነ ሙሚናት ጨለማ ናቸው እነ ወሰን ጨንገር ምናምን የሚባሉ ጨለማ ናቸው አንድ ሰው ጮሆ ይወጣል ይባል አው ማኩፍራ አሜን ጆቻችሁን አንሱ ዛሬ በብርሃን ተቆ ፊታችሁ ራሱ ያበራ ነው የምትሄዱ ዛሬ የሚያምን ሰው ካለ ጮሆ አሜን ይባል አሁን በሉ ብርሃን ይገለጣል አረ አንድ ሰው ጮሆ አሜን ስለዚህ ብርሃናችሁን እንዴት አርጉት ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም ይላል ሶ እስቲ አጠገባችሁ ያለውን ሰው ምን ታረጋል ጨለማ ውስጥ በሉት ምን ያረጋል ጨለማ አንተ ውስጥ በሉት ዛሬ ወደ ራስህ ማንነት ትመለሳለህ ወደ አንተ ማንነት ትመለሳለህ እግዚአብሔር አምላክ በሉት አንተን ወደ ኦሪጅናል ማንነትህ ይመልሳል እኔ በሉ ብርሃን ነኝ ጨለማ ይወጣል አሜን ዘከበብ ጨለማ ካለ እዚህ ጋር ጨለማ ካለ እዚህ ላይ ጨለማ ካለ ዛሬ ጨለማ ላይህ ላይ ያስቀመጥከው ነገር ሁሉ አንተ ወደ ቦታ አንቺ ወደ ቦታ ስለምትመለሺ በጌታ በኢየሱስም ይወጣል አሜን አጠገባችሁ ያለው ሰው ጨለማ አንተስ ምን ያረጋል በሉት ዛሬ በሉት ያስጨነቀ ጨለማ ብርሃን ላይህ ላይ ሲበራ ወደ ቦታ ተመለሳል አሜን ኢየሱስ ክርስቶስ ብርሃን ስለነበረ በብርሃን ተጽዕኖ ብዙ ነገር ያረግ ነበር ብዙ መልካም ስራዎችን ይሰራ ነበር ወደ ቦታ ስትመለስ አንደኛ የሚሆነው ነገር ተጽዕኖ ይጨምራል አሜን የሆነ ቤት ውስጥ ገብተህ አንተ ከገባህበት ጊዜ ጀምሮ ያ ቤት ባለጠጋ መሆን ይጀምራል መጽሐፍ ቅዱስ ሲናገር ዮሴፍ ስደተኛ ነበር ወንድሞቹ ሸጠውታል ነገር ግን ጲጢፋራ የሚባል ሰው ቤት ገባ ልክ እግሮቹ ሲገባ እግዚአብሔርም ከዮሴፍ ጋር ነበር because the light is upon him የእግዚአብሔር ብርሃን ላይው ላይ ነበር ልክ ሲገባ ጨለማ ለካ ወጥቷል ጲጢፋራ አላወቀም በመን አወቀበት ከገባበት ጊዜ ጀምሮ በሀብት በንብረት በብዙ ነገር ባለጠጋ ሆነ ይላል ስማኝ በእናንተ ምክንያት የትም ቦታ መስሪያ ቤት ግቡ ከሰው ጋር ስሩ እናንተ ገባችሁ ማለት ከናንተ የተነሳ ያ ቤት የተባረከ ይሆናል አሜን ያ ቤት ያ ድርጅት ያ መስሪያ ቤት የተባረከ ይሆናል አሜን ለምን ቢባል ብርሃን ናቸው አሜን አቤት አሜን አረ አይሰማም አቤት አሜን አንድ ሰው ጮሆ ብርሃን ነኝ ይበል አሜን እንደ ዮሴፍ ጨለማ ይወጣል ዛሬ ሁሉ ቤት ስለ አንድ ሰው ይረገማል ወይ ይባረካል ግን ዛሬ እያንዳንዳችሁ በረከት ስለምትሆኑ አሜን ብርሃን የሆነ ማንነታችሁ ስለሚገለጥ እናንተ የገባችሁበት ትዳር ሀብት በሀብት ይሆናል አሜን በረከት በበረከት ይሆናል አሜን ክብር በክብር ይሆናል አሜን ከፍታ በከፍታ ይሆናል በእናንተ ምክንያት ቤት አይጨነግፍም አሜን ዛሬ ብርሃን ላይህ ላይ ሊበራ ነው አሜን እንደውም ኦ እቺ ልጅ ከመጣች ጀምሮ ልጄ ይሄው ባለ 7 መኪና ሆነ የሚባል ድምጽ ተሰማላችሁ አሜን አጠገባያችሁ እኔ አልገባውም አንድ ሰው አጠገባያችሁ ያለውን ሰው እንደዚህ በሉት በአንተ ምክንያት ብዙ መትረፍረፍ ይሆናል በሉት አንዳንድ ሰው የሆነ ቤት ውስጥ ከገባ ጊዜ ጀምሮ የተጋገረ ማዕድ እንጀራ እንኳን
ድሮ አራት ቀን አምስት ቀን ነበር እቺ ልጅ እየ ሰውዬ ከገባ ጀምሮ ምንድነው የሚበላው ሰምታችሁ አጠቁም እንዲ ሰው ሲል አዎ ስለሆነ ሰው የሆነ የሚበላ ነገር ይገባል ስለሆነ ሰው ደግሞ የሚባርክ ነገር ይገባል አሜን ዛሬ ግን እስቲ አንድ ሰው ግሩን እንደዚህ ያወዛው የረገጥኩት ቦታ በል በብርሃን ክብር ስለምገለጥ በሉ የነካው ቦታ ሁሉ በበረከት በሉ ይታወቃል እርግማን በሉ አይሰራም ክብር ለጌታ ለኢየሱስ ይሁን አይሰራም አንድ ሰው አይሰራም ይበል አንድ ሰው አይሰራም ይሁን በኔ ምክንያት በሉ ጌታዬ አይሰደብም በኔ ምክንያት ግን እርሱ ጌታ ክርስቶስ ይከበራል አሜን አንዳንድ እንቅልፍ የሌለበት ቤት ውስጥ ሄዳችሁ ገና አንድ ቀን እንግዳ ሆናችሁ ስታድሩ የዛን ቀን የሚገርም እንቅልፍ ይተኛሉ አሜን ከዛ ስትወጡ እንደገና ይጀምራችሁ ይሆናል ከዛ ሲያስቡት ለካ እንቅልፍ ቤት ውስጥ የሚመጣው እናንተ ስትመጡ ነው አሜን አ ያሺካቶ ፍሪባዲያማ ለምን እንደሆነ ታቃላችሁ ብርሃን ይዛችሁ ስትገቡ ቤት ውስጥ ያለው ጭንቀት ሁሉ ይወጣል አሜን ማን ነው አሜን የሚለኝ ዛሬ አሜን አንድ አንድ ሰው አልሰማችሁም እቺ ልጅ እቺስ ቢይ ተከብደኛለች በቃ እሷ ስትመጣ በቃ ነርቭስ ያረጋኛል ይባል ጋኔ ነው አሁን ጨለማው ይወጣል አሜን በቃ ሲያዩሽ ማጃጃ የእግዚአብሔር ቃል ሲናገር እስጢፋኖስን ትኩር ብለው ሲያዩት መልአክ የሚያዩ መሰላቸው ይላል ፊት ራሱ አሁን እንደ መልአክ ማብራት ይጀምራል አሜን ኦ እኔ አላቅም ዛሬ አንድ ሰው እጆቹን ያንሳ አማኝ ሰው ከሆነ ወደ ፖዚሽን ተመለሳለ አሜን ባንተ ምክንያት ባንቺ ምክንያት የከሰረ ነገር መለምለም ይጀምራል አሜን ባንተና ባንቺ ምክንያት የወረደ ነገር መውጣት ይጀምራል በእናንተ ምክንያት የተበላሸ ነገር መስተካከል ይጀምራል ምክንያቱም እግዚአብሔር አምላክ ወደ እውነተኛው ብርሃን ወደ ሆነው ማንነትሽ በኢየሱስም ይመልሳቸዋል ዛሬ ጨለማ ይወጣል ብርሃን ይበራባችኋል የብርሃን ልጆች ብርሃን የት ነው ያለው ብርሃን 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 ዛሬ በኢየሱስም ጨለማ ተጠርጎ ይወጣል አንድ ሰው ጮሆ አሜን ይበል እቺን ቃና ነብና እጸልያለሁ ማቴዎስ ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል እኔ ይሄን ቃል ደግመዋለሁ ብርሃን ስማ የተባልከው ስማ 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 ብርሃን ስሚ ማቴዎስ ምዕራፍ 5 ቁጥር 16 መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ አሜን መልካም ስራ ማለት በጎ ነገር ማድረግ ብቻ አይደለም እንግሊዘኛው እንደዚህ አይደለም የሚለው እናንተ በብርሃን ኃይል ስትገለጡ ተአምራቶች ማኒፌስት ማድረግ ይጀምራሉ አሜን መገለጥ ይጀምራሉ አሜን ያንን ተአምራት አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ አሜን ጋኔን ያለበት ሰው ጋጣ ስትል ራው ብሎ በብርሃን ተመጥቶ ጨለማ ሲወጣ ኡፈይ እሱ ከመጣ ጀምሮ አጋንንቱ ወጣ ብለው እግዚአብሔርን ያከብራሉ ማለት ነው የታመመው ሰው ላይ እጆችን ዘርግተ ደዌው ወዲያው ሲነቀል ኡፈይ በብርሃን ተገልጣልና እርሱ ስለተፈወሰ እግዚአብሔርን ስለአንተ ተባረክ ብለው ያመሰግናሉ ማለት ነው። ስለዚህ ጌታ አለ ብርሃንህ እንዳይደበቅ በተራራ ላይ እንደተቀመጠ ለሁሉ ይታይ እዛም ስትገባ ፈውስ እዚህም ስትገቢ መፍትሄ እዛም ስትገባ በረከት እዚህም ስትገባ ድል እዛም ስትገባ ከፍታ
ይሆንላችሁ ዘንድ ብራናችሁ በሰው ሁሉ ፊት ምን ይበል ይብራ። አጠገብ ያለው ሰው ብርሃንና ወይስ ጨለማ ብሎት? ብርሃን ኮንክ ባንተ ምክንያት እቤት ውስጥ ተበላሸም ይባል ነገር አይሰማም። ለምን ብርሃናችሁ በሰው ሁሉ ፊት ምን ይበል ይብራ። አሜን። አንዳንድ ጊዜ ከስንት ጊዜ አንድ ጊዜ የሆነ ሰው አግኝቶኝ አዲስ አበባ የሆነ ቦታ ላይ ጉዳይ ለማስፈጸም ገባ። ወዳጅ ስለነበርን ስንት አመት የተዘጋ ነገር ምንም ያልጸለይኩም አብረን ሄደን በቃ እዚህ ጋር አብረን እንሄዳለን አለ። ሄድኩ። እዛ ሲሄድ ለ11 አመት ያህል አልፈጸምም ያለው ጉዳይ ተፈጸመ። ልጁ ወረቀቱን ይዞ መጣ። ያለፈውት ልፋት የለም 11 አመት በአባቶቼ በቤተሰቦቼ ልክ አንተ ከኔ ጋር ስትመጣ ነገር ሆነ። እንደዚህ ነው የሚሆነው። አሜን። ብርሃናችሁ በሰው ሁሉ ፊት ምን ይበል? በቃ የሆነ ያቃተ ነገር አንተን ይዞ ሲሄዱ ይስተካከላል። አሜን። አንቺን ይዞ ሲሄዱ ይስተካከላል። አሜን። አንድ ሰው አሜን አላለም? አሜን። ኧረ አሜን በሉ። ያቱ ካቲቫ ሮኮ ፖሶ ፖዲያማ። አንድ ጊዜ የኔ ወንድም በትዳር ጉዳይ ወደ ውጪ መሄድ ነበረበት። ነገሩ ዝም ብሎ ያዘገዩታል። 2 አመት ሆነ። አጭ አልኩና እኔ ራሴ ስለተበሳጨው ይዤ ሄድኩ ጀርመን ኤምባሲ። ገባው እስካሁን ድረስ እንዴት ቆየ ብለው ሰጡት። በቃ ለምን መሰለ ስማኝ፣ ንግግር ሁሉ ይከብዳል። ዛ የምትናገረው ሁሉ ይሰማል። በመገኘትሽ ነገር ይፈጸማል። አሜን። ለምን የብርሃን ስራ ይሄ ነው። አሜን። ዛሬ ጨለማ ይወጣል። አሜን። ብርሃን የሆነ ማንነት ይገለጣል። አሜን። ልክ እጅን ኪስ ከተ የሆነ መንደር ስትገባ ከአንተ የተነሳ ብዙ ነገሮች መሆን ይጀምራሉ። አንድ ሰው ጮሆ አባ በሉ። ወደ ቦታ ይመልሰኝ። ብርሃን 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 አረ ብርሃን ብርሃን። በኢየሱስም በእናንተ ምክንያት ብዙ ነገሮች ይፈታሉ። መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ምን ይበል ይብራ። አንተን ሲያዩ ነገር የሚምታታበት ከሆነ ብርሃን አልተገለጠም። አሜን በላ። አሜን። ኧረ አሜን በል። አሜን። መንፈሳዊ ልጄ ከስዊድን መጣ ነበርና ገና እንደገባች እንደዚህ እንደዚህ እንዳየቻት ብለ ድፍታል። የእግዚአብሔር ሰው ገና ስገባ ያክስቴ ልጅ እንዳየችኝ ተደፋቻለች። እነሱ አለማየ ስለሆኑ ደስታ ሊሆን ይችላል። እዛ ሲያንቀጠቅጣት ምን ደስታ ነው? አጋንንት ነው እንጂ አይወል። ስማኝ ስማኝ፣ አንተ በገባህበት ቤት ጨለማ አይቶ ወደ ኋላ ይወድቃል። ለምን ቢባል አንተ ብርሃን፣ አንቺ ብርሃን ነሽ። ብርሃናችሁ በማ በሰው ሁሉ ፊት ምን ይበል? ምን እንዲሉ? የሰማዩ አባታችሁን እንዲያከብሩ። አሜን። ኧረ አንድ ሰው አሜን አላለኝ? ክብር ለጌታ ለኢየሱስ ይሁን። እስኪ የሚያምን ሰው ጮሆ አሜን ይበል። ትዝ ይላችኋል ማቴዎስ 9 ላይ አንድ ሽባ ሰው ነበር። ያንን ሽባ ኢየሱስ ክርስቶስ ፈወሰው። ከዛ ምዕራፍ 9 ከቁጥር 6 ጀምሮ ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ፣ በዚያን ጊዜ ሽባውን ተነሳ፣ አልጋን ተሸከምና ወደ ቤት ሂድ አለው ይላል። ተነስቶ ምን አለ? ሄደ። ቁጥር 8 ላይ ህዝቡም አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔር እያሉ አከበሩ ይላል። ማቻቡ ካራባድ ሲጆችን አንሳ አንሳ ጆችን እሲጆች እንደዚህ ይሄው እስቲ ይሄ የብርሃን እጅ ነው በል። እጆቼን
ሄጄ አኖራለሁ። ሄጄ አንድ ሰው ላይ አኖራለሁ። ያን ጊዜ ታምራት ይሆናል። በዚህ ምክንያት ሰው ሁሉ እግዚአብሔርን ያከብራል። ያላችሁ በእኔ የሆነውን ነገር የሚያዩ አህዛቦችም ይሆኑ አማኞች እናቴ ጋር የሚሄዱት ሪፖርት ለማቅረብ፣ ከማህፀንሽ የወጣው ልጅ የተባረከ ይሁን። አቤት ሰው ነው የወለድሽው። ብርሃን በሰው ሁሉ ፊት ምን ይበል? ዝም ብሎ ሰው ስላንተ ያወራል። በቃ አሜን። ሲዛሬ አንድ ሰው አሜን ካለ እናንተ ምንድናችሁ? ብርሃን ናችሁ። ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በጌታ ብርሃን ናችሁ። ብርሃን እጆችን አንሳ። ማዳቡ ጃጊያ ቱ ካስታ ፕሪዲያማ። ከዛሬ ጀምሮ በል እጆቼን ስዘረጋ ታምራት ይሆናል። የተዘጋ ነገር ይከፈታል። እግዚአብሔር አምላክ በሉ በሕይወቴ በሁሉ አቅጣጫ ታምራት ያደርጋል። አሜን። ተቀበሉ። ብርሃን ተቀበሉ። በዚህ ጋር ተቀበሉ። ማፕሩካ ዲቫ ሴክሌ ፕራካማዲያማ። ኢየሱስ የተባረከ ይሁን። አሜን። አንድ ሰው ከዚህ ሄዶ የእናቱን መርገም ሲሰብራ ያለው። አይ እጆቻችሁን አንሶ አሁን አያለው። አንድ ሰው ከዚህ ሄዶ የአባቶቹን መርገም ሲሰብራ ያለው። አንድ ሰው ከዚህ ሄዶ የዘሮቹን የወንድሞቹን የእህቶቹን ቋጠሮ ሲፈታ ያለው። የብርሃን ልጅ ብርሃን ነው። ጩሁና በብርሃን ታምራት ይሆናል በሉ። አሜን። ዛሬ አሜን አሜን የሚል ሰው አሜን አሜን አሜን። If you manifest as a light of God, ልክ እንደ እግዚአብሔር ብርሃን የምትገለጡ ከሆነ miracle is going to happen. ተአምራቶች መሆን ይጀምራሉ። ዛሬ እግዚአብሔር አምላክ ወደ ፖዚሽናችሁ ነው የሚመልሳችሁ። እናንተ ባላችሁበት ጨለማ አይሰራም። በህይወታችሁ ጨለማ አይሰላም። ጨለማ አይሰለጥንም። እንደ ብርሃን ልጆች በብርሃን ትመላለሳላችሁ። በጨለማ ላይ ብርሃን ይብራ ያለ ጌታ የተባረከ ይሆን። ዛሬ በሉ እላዬ ላይ አለ፣ ቤቴ ላይ አለ፣ መንገዴ ላይ አለ፣ ጨለማ ይወጣል። አሜን። ጨለማ ምን ይላል? ሐዋርያ ሥራ ምዕራፍ 3 ላይ ያለ ከልጅነቱ ጀምሮ ሽባ የነበረ ሰው ነበር፣ ሁላችሁም እንደምታውቁት። ከዛስ ጴጥሮስና ዮሐንስ ከቀኑ በዘጠኝ ሰዓት ወደ መቅደስ ሲሄዱ ሳለ አንድ ሽባ በመቅደስ ደጅ ተቀምጦ አዩት። ይሄ ሰው መቅደስ ገብቶ አያውቅም። ምክንያቱም በብሉይ ኪዳን ሥርዓት አይኑ ሞጭሟጫ፣ ሰንካላ፣ አካለ ጎደሎ ወደ መቅደስ አይገባም፣ ደጅ ነው የሚቀመጠው። ሽባ ስለነበረ መቅደስን አይቷት አያውቅም። ሁሉ ሰው እየመጣ እያለፈው ወደ መቅደስ ይገባል። እሱ ግን ቁጭ ብሎ ምጽዋት ይለምናል። ዛሬም ይለምናል፣ ነገም ይለምናል፣ ሁል ጊዜ። የሆነ ጊዜ ግን ዘጠኝ ሰዓት ላይ እነሱ ሲሄዱ አገኙት። ወደ እኔ ተመልከት። ጫካቱ ባክያሱ ትኩር ብሎ አንዳች ነገር እንደሚቀበል ሲጠባበቅ ሳለ እጁን ይዘው አስነሱት። በናዝሬቱ ጌታ በኢየሱስ ስም የሽባነት ከላይ ላይ ይነሳ አሉ። ወዲያው ዘሎ ቆመ ይላል። አሜን። እየሮጠ እስከ ዛሬ ሲመኘው ወደ ነበረው መቅደስ ገባ። ሰዎችም በበር ላይ ምጽዋት ይለምን እንደነበረ ባወቁ ጊዜ እግዚአብሔርን አደነቁ፣ አከበሩ ይላል። ዛሬ በእናንተ የብርሃን አገላለጥ ብዙዎች እግዚአብሔርን ያከብራሉ። አሜን። ሌት ብዬ አሜን ልበል። አንድ ሰው አሜን ይበል ዛሬ።
እዚህ ውስጥ በጨለማ ተጽኖ ሆናችሁ የምትፈልጉትን መሆን ያቃታችሁ ሰዎች ጠዋት አስቀምጧችሁ እንዳስቀምጧችሁ ማታ ባስቀምጧችሁ ቦታ ለማግኘት የሚመጡ የዛሬ አመትም ሳይውሽ ያው ችግር የለም እሷ አዛው ነች እንዴ ያለ ቤት ውስጥ ምትኖር የሆነ ሆስት አመት ቆይቶ ሲመጡ ማሁንም እዛው እግዚአብሔር ዛሬ መሃል ይገባል እነኛ የጠበቁ ሰዎች መተው ቦታው ላይ አያገኙሽም ለምን ሲባል እግዚአብሔር ዛሬ በብርሃን ይገባል ዛሬ ጨለማ ይባረራል አሜን 9 ሰዓት ላይ ከተለመደው ሰዓት በፊት ሊያገኙ ያቺ ምስጊን ሴት ያቺ ማይወላት ያቺ ማይዝም በቃ መታለቅ ሰው ልጅ እስቲን ጎብኛት ብለው ሲሉ እዛ ቦታ ላይ የለሽም አንቺ ከመምጣታቸው ቀደም ብሎ እግዚአብሔር አምላክ ታሪክ ቀይሯል ዛሬ መታወቂያ የሚቀየርበት ሰዓት ነው አንድ ሰው ጮሆ አሜን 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 ያቺ በሽተኛዋ ያቺ ጎባጣዋ ያቺ ሁሉ ጊዜ የምትበደረው ሴት ያቺ ማይሆንላት ሴት የሚለው ታሪክ 360 ዲግሪ ዛሬ ይቀየራል አሜን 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 አንድ ሰው ነገሩ ይለወጥለታል አስቲ አሜን የሚል ሰው አንድ ሰው ጉዳዩ ይቀየርለታል አሜን የሚል ሰው አንድ ሰው ታሪኩ ይቀየራል አሜን ሰው ሊያቀህ ከመምጣቱ ቀደም ብሎ እግዚአብሔር ታሪክን ይቀየራል ዛሬ እግዚአብሔር ታሪክሽን ይቀየራል ዛሬ እግዚአብሔር ነገራችሁን ይቀየራል ዛሬ እግዚአብሔር ሁለንተና የሚቀይር አምላክ ዛሬ ነገሮቻችሁን ይቀየራል የሚያምን ሰው ጮሆ አሜን ይበል አጠገብ ያለው ሰው የቱ ጋር ነው ጨለማው በለው እሺ የቱ ጋር ነው የቱ ጋር ነው የምታለቅሰው እዚህ ላይ ነው የሚያስለቅስ ነገር ያለው እዚህ ጋር ነው ያለው እዚህ ውስጥ ነው ያለው እዚህ ላይ ነው ያለው ወይስ ቤት ነው ያለው ወይስ ህይወት ላይ ነው የቱ ጋር ነው ጨለማ ጠይቁት ጨለማ የቱ ጋር ነው እግዚአብሔር ዛሬ በብርሃን ያገኘዋል በሉ ብርሃን ዛሬ ይበራል በሉ ብርሃን ሲበራ ጨለማ ይባረራል በሉ አንድ ሰው ጮሆ አሜን አላለም በዚህ ብርሃን መገለጥ ሰዎች ሁሉ እግዚአብሔርን ያከብራሉ አሜን አላችሁ ወይ በጨለማ ብርሃን ይብራ በሉ ድገሙ እንደገና ድገሙ እንደገና ድገሙ እንደገና ይብራ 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 የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ